ወዳጆቼ እንደምን አላችሁ? ዛሬ በአዲስ ቪዲዮ መጥቻለሁ። ስራ ስንወዳደር፣ ሲኦሲ ስንፈተን፣ ኢንትራንስ ኤግዛም እና የተለያዩ ማንኛውም ፈተና ስንፈተን ማስተካከል እየቻልን ብዙ ጊዜ የምንሸወድባቸውን 7 ትላልቅ ስህተቶችን እየዘረዘርን እናወራለን። በቀላል ስህተት ለአንድ ነጥብ የብዙ ሰዎች ህይወት ይበላሻል እየተበላሸም ነው። ስለዚህ እናንተ ከነዚህ ትላልቅ ስህተቶች የትኛውን ሰርታችሁ ተጸጽታችኋል? መልሱን ኮሜንት ላይ አስቀምጡልንና አብረን እንማርበታለን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። እንዲሁም አዲስ ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቷንም መጫን አትርሱ። ሰባተኛ፣ ጥያቄን ደጋግሞ አለማንበብ። ይህ የብዙዎቻችን ችግር ሲሆን ብዙ ጊዜ ቀላል የሆነን ጥያቄ የምንሸወድበት ነው። ከባድ ከሆነማ በግዳችን ደጋግመን እናነባዋለን። ስለዚህ ጥያቄ አንዘልም ማለት ነው። ለምሳሌ በቀላሉ የሚሸውዱን ከቀላል ጥያቄዎች መካከል የሆነው ወይም ያልሆነው፣ ከሚከተሉት ውስጥ ከእንደዚህ እንደዚህ የሆነው፣ ከሚከተሉት ውስጥ እንደዚህ እንደዚህ ያልሆነው የሚሉ ነገሮች ብዙ ጊዜ የሚሸውዱን ናቸው ማለት ነው። ስለዚህ ጥያቄ ቢቀለንም ባይቀለንም መልሱን ከመጻፋችን በፊት ደጋግመን አንብበን ጥያቄውን መረዳት ይኖርብናል ማለት ነው። ስድስተኛ፣ የጥያቄውን ትዕዛዝ አለማንበብ ነው። ቶሎ ብለን ጥያቄውን ማየት የብዙዎቻችን ችግር ነው። ድንገት ያየነውን ጥያቄ ከባድ ቢሆን ወይም ያላነበብነው ቢሆን ተደናግጠን ትዕዛዝ እንስታለን ማለት ነው። ስለዚህ ብዙ ጊዜ የምንስተው ከባድ ጥያቄንና በጣም ቀላል ጥያቄን ነው። አንዳንዶች እኮ ስህተት ባለመረዳት ትሩ ኦር ፎልስ የተጠየቀውን ፕሩፍ ሲያደርጉ ወይም መልስ ስጥ ወይም ሾርት አንሰር የተባለውን ትሩ ኦር ፎልስ ብለው ሲጽፉ ወይም ሰርተው ሲወጡ እናያለን ማለት ነው። ስለዚህ ጥያቄ መስራት ከመጀመራችን በፊት ትዕዛዙ ምን እንደሚል የተሰጠንን ሰዓት ጨምሮ እያንዳንዱን ማንበብ ይኖርብናል ማለት ነው። አምስተኛ፣ የተሰጠንን ሰዓት በአግባቡ አለመጠቀም ነው። እንደ መነሻ የተሰጠንን ሰዓትና ስንት ጥያቄዎች እንዳሉ አንድ ጊዜ ሁሉንም እየገለጥን ገረፍ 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 አድርገን ማየት እንችላለን። ከዛ በኋላ ደግሞ የትኛው ጥያቄ ሰዓት እንደሚወስድብን መገመት፣ ከዛ የት ላይ መጀመር እንዳለብንና ብዙ ደቂቃ የሚወስድብንን ጥያቄ መለየት ያስፈልጋል። እንደ ልምዳችን ከቀላሉ ወይም ከከባዱ ጀምረን መስራትና የተሰጠንን ደቂቃ ሳንጨርስ ራይት ትንሽ ደቂቃ ለሪቫይዝ አስተርፈን መጨረስ ይኖርብናል። በመጨረሻም ባተረፍነው ደቂቃ ሁሉንም ጥያቄዎች ከስማችንና ከአይዲ ነምበራችን ጀምሮ ቼክ በማድረግ በአግባቡ የተሰጠንን ሰዓት መጠቀም ይኖርብናል ማለት ነው። አራተኛ፣ ማርፈድ ነው። በፈተና ሰዓት ከቻል ቀድመን መገኘት፣ ካልቻልን ደግሞ ወይም ካልሆነልን በሰዓቱ መገኘት ይኖርብናል ማለት ነው። ካረፈድን የድካምና ያለመረጋጋት እንዲሁም የፍራቻ ስሜት ስለሚኖርብን አስቸጋሪ ስለሚሆን በፈተና ወቅት ማርፈድ በፍጹም የለብንም። ሶስተኛ፣ የፈታኞችን ትዕዛዝ አለማዳመጥ ነው። ጀምሩ ሳይባል እንጀምርና ትዕዛዝ እንረሳለን። ለምሳሌ አይዲ ወይም ስም ሳንጽፍ እንቀርና ትልቁን ስህተት እንሰራለን። ስለዚህ ምን ያህል ገጽና ጥያቄ እንዳለ እንዲሁም ልዩ ልዩ ትዕዛዛትን ከፈታኝ መምህራችን ወይም ከፈታኙ ማለት ነው ማዳመጥ ወይም ከስህተት ማዳመጥ ከስህተት የምንድንበት ዘዴ ነው። ሁለተኛ፣ በቂ የሆነ ዝግጅት አለማድረግ ነው። የፈተና ቀን ሳይደርስ ቀድመን ማንበብና መዘጋጀት ይኖርብናል። ወደ ፈተና ክፍል መግባት የሌለባቸው ነገሮችን መጽሐፍ፣ ደብተር፣ ማስታወሻ የመሳሰሉትን ይዘን አለመሄድ፣ በአንጻሩ አስፈላጊ የሆኑትን ደግሞ እንደ እስክርቢቶ፣ ንጹህ ወረቀት፣ አይዲ የመሳሰሉትን ይዘን መሄድ ይኖርብናል። ይህን ባለማድረግ ለመደናገጥና ለፍራቻ እንጋለጥና መስራት ያለብንን ሳንሰራ እንቀራለን። አንደኛ፣ አለመረጋጋት። አለመረጋጋት የሚመጣው ከፍርሃትና ከብዙ መጨናነቅ ወይም ከብዙ መጨነቅ ሲሆን ወደ መፈተኛ ክፍል ከገባን በኋላ ጥያቄው ይክበድም አይክበድም፣ ቀላል ይሁን አይሆንም፣ ይሁንም አይሁንም መረጋጋት ወሳኝ ነገር ነው። ባለመረጋጋት እኮ ፈተና ወረቀት ላይ ስምና አይዲ የማንጽፍ ብዙዎች አለን። ስለዚህ ቀላል ጥያቄም ቢሆን ልንስተው ስለምንችል ስለዚህ መረጋጋት በጣም አስፈላጊ ነው። በተለይ ስራ ተወዳድረን ኢንተርቪው ስንገባ ፍራቻና አለመረጋጋት በጣም ነጥብ የሚያስጥለን ሁኔታ ነው። ስለዚህ
በሙሉ ኮንፊደንስ ከተረጋጋን ከሰባት ጀምሮ የተጠቀሱትን አንዱንም ሳንሳሳት መስራት እንችላለን ማለት ነው። ስለዚህ መረጋጋት በጣም ወሳኙ ነገር ነው። ወዳጆቼ ከተዘረዘሩት የትኛው ስህተት ፈጽማችኋል? መልሱን ኮሜንት ላይ አስቀምጡልን። ለጓደኞቻችሁ ሼር በማድረግ የመፍትሄያቸው አካል እንሁን። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ከአብረን እንደግ ዩቲዩብ ቻናል እንደግ ነበርኩኝ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁ። ቻው።